ሰላም ተመልካቾቻችን፣ ይህ በህይወት ዶት ኮም የሚቀርብላችሁ ትምህርታዊ መማሪያ ቪዲዮ ነው። በዛሬው ዕለት የሁለት ፎርሶችን ሪዛልታንት ፓራሎግራም ተጠቅመን እንዴት አድርገን እንደምንፈልግ እናያለን። አሁን ለምሳሌ ሁለት ፎርሶች አሉ ብለን እናያዝ። ፎርስ ኤ እና ፎርስ ቢ ተሰጥቶናል ብለን እናስብ። አሁን መጀመሪያ ፓራሎግራሙን አፕላይ ከማድረጋችን በፊት የመጀመሪያው ህግ ምንድነው? ሁለቱም ፎርሶች ቴል ቱ ቴል ማገናኘት አለብን። ይህ ስንል እንዴት ነው? የሰጠን ፎርስ ኤም በስተን ዳይሬክሽን እንሰራዋለን። በተመሳሳይ መልኩ ደግሞ ፎርስ ቢ በተሰጠን ዳይሬክሽን ከቴል ኦፍ ፎርስ ኤ ላይ ቀጥ እያሰምረዋለሁ ማለት ነው። ከዛ ምንድን እናደርገው? ከፎርስ ኤ ላይ በመነሳት ከሄድ ኦፍ ፎርስ ኤ ላይ በመነሳት ለፎርስ ቢ ፓራላይን አሰምራለሁ። ለፎርስ ቢ ፓራላይን። በተመሳሳይ መልኩ ደግሞ ከፎርስ ቢ ሄር ላይ በመነሳት ለፎርስ ኤ ፓራላይን አሰምራለሁ። ሁለቱ ላይኖች ኢንተርሴክት የሚያደርጉበትን ፖይንት ፖይንት ቢ ብዬ ሰይመዋለሁ። አሁን እዚህ ጋር የምናየው ፓራሎግራም የዚህኛው ፓራሎግራም ዲያጎናል ይህኛውን ፖይንት እና ሁለቱም ፖይንት ፒ ብዬ ሰየምነውን ፖይንት የሚያገናኝን ላይን ያኛውን ብለን ሰይመዋለን፣ ፎርስ ኦፍ ሪዛልታንት ብለን ሰይመዋለን ማለት ነው። አሁን እንደዚህ አድርገን ፓራሎግራሞችን ከሳለን በኋላ እንዴት አድርገን በቁጥር ኒውሜሪካሊ ሪዛልታንት ፎርሳችንን ዲተርሚኔት እንደምናደርግ እናያለን። ሪዛልታንት ፎርሳችን ሊተር ለማድረግ የምንጠቀምባቸው ሁለት አይነት መሰረታዊ ህጎች አሉ። አንደኛው ኮሳይን ሎ ነው። ሁለተኛው ደግሞ ሳይን ሎ ነው። ሁለቱን ሎዎች ተጠቅመን እንዴት አድርገን ሪዛልታንቱ ማግኘት እንደምንችል ለምሳሌ እናያለን። ለምሳሌ ይሄኛው ትራያንግል አለን ብለን እንደ ምሳሌ እንውሰድ። ሳይድ ኤ አለን፣ ሳይድ ቢ አለን፣ ሳይድ ሲ አለን። ለሳይድ ኤ ኦፖዝድ ያለውን አንግል ስሞል ሌተር ኤ አንግል ኤ ቢል ሰየመው። ለሳይድ ቢ ኦፖዝድ ደግሞ ያለውን ስሞል ሌተር ቢል ሰየመው። በተመሳሳይ መልኩ ደግሞ ለሳይድ ሲ ኦፖዝድ ያለውን አንግል ስሞል ሌተር ሲ ብለን ሰየመው። ከመሰረታዊ የትራያንግል ህጎች የምናውቃቸው ሁለቱ ኮሳይን ሎ እና ሳይን ሎ። በዚህ ትራያንግል እንዴት አድርገን ሳይዶቹ እንድተም እንደምናደርግ እኔ አሁን ለምሳሌ ሳይድ ሲ ለምረጥ። በኮሳይን ሎ ህግ መሰረት ሳይድ ሲ ማለት ከምን ከኩል ነው ይላል? ስኩዌር ሩት ኦፍ የሁለቱ ሳይዶች የስኩዌር ድምር ኤ ስኩዌር ሲደመር ቢ ስኩዌር ሲገነስ ቱ ታይምስ እያንዳንዱ ሳይድ ብዜት ኤ ታይምስ ሳይድ ቢ ሲባዛ ኮሳይን ኦፍ በሁለቱ ሳይዶች መሀል ያለው አንግል ማለት ነው። ኮሳይን ኦፍ አንግል ስናደርግ የምናገኘው ሳይድ በዚህ ፎርሙላ ዲተርሚን አድርገን የምናገኘው ሳይድ አንግል ሲ ይሆናል ማለት ነው። ይሄኛው ሎ ምን ብለን እንጠራዋለን? ኮሳይን ሎ ብለን እንጠራዋለን ማለት ነው። በተመሳሳይ መልኩ ደግሞ ሳይድ ሎ ምንድን ነው የሚለው? ሳይድ ኤ ኦቨር ለዚህኛው ሳይድ ያለው አንግል የዛኛው ሳይን ሳይን ኤ እዚህ ኳልስቱ። በተመሳሳይ መልኩ ደግሞ ሳይድ ቢ ኦቨር ለሳይድ ቢ ፖስት ያለው አንግል ቢ ኦቨር ሳይኑ ያኛው አንግል ቫሊዩ ሳይን ቢ እዚህ ኳስቱ ሲ ኦቨር የቀረው ሳይን ሲ ሁለቱ ናቸው ቤዚክ የትራያንግል ህጎች ማለት ነው። እነዚህን ህጎች ተጠቅመን እንዴት አድርገን ሪዛልታችንን ዲተርሚን እንደምናደርግ አሁን በቁጥር ዋን ኤግዛምፕል ተጠቅመን እናየዋለን ማለት ነው። አሁን ለምሳሌ ይሄን ኤግዛምፕል እንውሰድ። ሪፈረንሳችን ኤክስ ዋይ ኤክስ አለን። ከኤክስ አክሲስ ኤፍ ዋን 150 ኒውተን አለን ብለን እንውሰድ። ይሄኛው ከኤክስ አክሲስ 15 ዲግሪ ይሰራል። ያ ደግሞ ኤፍ ቷለን 100 ኒውተን። ይሄ ደግሞ ከዋይ አክሲስ 10 ዲግሪ አንግል ይሰራል። አሁን ፈልጎ የተባል ነው ዲተርሚን ማድረግ ያለብን ምንድን ነው? የሁለቱን ፎርሶች ማግኒቲዩድ ወይም ሪዛልታንቱ ማለት ነው። የሪዛልታንቱ ማግኒቲዩድ እና ዳይሬክሽን ከፖዚቲቭ ኤክስ አክሲስ ያለውን የሪዛልታንት ዳይሬክሽን ነው ፈልጉ የተባለ። አሁን ይሄን ነገር ፓራሎግራም ተጠቅመን ሁለቱም ፎርሶች ሪዛልታንት እና ዳይሬክሽኑ እንዴት አድርገን ዲተርሚን እንደምናደርግ እኔ ሁለቱም ፎርሶች እንዳሉ እናስምራቸው። ኤፍ ዋን ለኮረስቱ 150 ኒውተን አለን። ኤፍቱ 100 ኒውተን አለን። አሁን ከኤፍ ዋለ ለኤፍቱ ፓራል ላይን አሰምራለሁ። በተመሳሳይ መልኩ ደግሞ ከኤፍቱ ለኤፍ ዋን ፓራል ላይን አሰምራለሁ።
ሁለቱ ፖይንቶች ኢንተርሴክት የሚያደርጉበትን ፖይንት ፖይንት ብዬ ልሰይመው። ከዛ ይሄኛው ዲያጎናል ሁለቱም ፖይንቶች የሚያገናኝ ላይን ፎርሶ ሪዛልታንት ይባላል። አሁን የተሰጡን አንግሎች ጊቭን አንግሎቻችን እናስቀምጥ። ይሄኛው 15 ዲግሪ አለን፣ እዚህ ጋር 10 ዲግሪ አለን። አሁን በሁለቱ በኤፍ ዋን እና በኤፍ ቱ ኮርዲኔቶች እነሱ ያለውን አንግል ይሄኛውን አንግል ቤታ ብዬ ልሰይመው። ይሄኛውን ደግሞ ለፎል ሪዛልታንት ፎርሳቸው ኦፖዚት ያለውን አንግል በሁለቱ ፎርሶች የሚገኙን አንግል አልፋ ብዬ ልሰይመው። አሁን ዋናው ስራ የሚሆነው ምንድን ነው? እነዚህ አንግል ቤታ እና አንግል አልፋ እንዲታዩ አድርገን ቅድም ያወራናቸውን ኮሳይሎ እና ሳይሎ አፕላይ ማድረግ ነው የሚቀረን። አሁን እንደምታዩት እነዚህ ጋር ሪፈረንስ አክሲሳችን ኤክስ አክሲስ እና ዋይ አክሲስ አለን። ኤክስ አክሲስ እና ዋይ አክሲስ ተሰጥቶናል። ሁሌ እንደምናውቃቸው ኤክስ እና ዋይ አክሲስ ፐርፔንዲኩላር ቱ ኢች አዘር። ስለዚህ ምንድን ነው ማለት ነው? 90 ዲግሪ ማለት ምንድን ነው? ሲኳሱ እነዚህ በሙሉ እነዚህ አንግሎች ድምር ነው ማለት ነው። 10 ዲግሪ ሲደመር 15 ዲግሪ ሲደመር ቤታ። ከዚህ ቤታ ማለት ምን መጣ ማለት ነው? 90 ዲግሪ ሲቀነስ 10 ሲደመር 15። ከዚህ የምናገኘው 90 ዲግሪ ሲቀነስ 25 ዲግሪ። ከዚህ ቤታ 65 ዲግሪ ያገኛለሁ ማለት ነው። ቤታ እንዲተርም አርጉ። ቤታ 65 ዲግሪ ታወቀ ማለት ነው። ቤታ 65 ዲግሪ መሆኑን ካወቅኩ በኋላ ቀጣዩ ስራ ምንድን ነው የሚሆነው? ከፓራሎግራም እንደምናውቀው ከሆነ ይሄኛው ቤታ ከሆነ ይሄኛው አንግል ቤታ ነው። ኦፖዚት አንግሎች ልኩ ናቸው። ይሄኛው አልፋ ከሆነ ይሄኛው ደግሞ አልፋ ይሆናል ማለት ነው። ሌላ ደግሞ ከፓራሎግራም ደግሞ የምናውቀው ምንድን ነው? ጠቅላላ ኢንቴሪየር አንግሎቹ ድምር 360 ዲግሪ ይሰጠናል። 360 ዲግሪ ማለት ምንድን ነው? የእነዚህ አልፋ ሲደምር ቤታ ማለት ነው። ቱ ታይምስ አልፋ ሲደምር ቱ ታይምስ ቤታ ይሆናል ማለት ነው። ስለዚህ ቤታን አውቃለሁ፣ አልፋ ነው የማላውቀው። 360 ዲግሪ እዚህ ኳልስ ቱ ቱ ታይምስ አልፋ ሲደመር ቤታን ባሉ ሰብስ ስናደርገው ቱ ታይምስ 65 ዲግሪ ሆና ማለት ነው። ስለዚህ ቱ አልፋ ሆና ለማለት ነው። 360 ዲግሪ ሲቀነስ ቱ ታይምስ 65 ዲግሪ ከዚህ ምናገኛለን። 360 ዲግሪ ሲቀነስ 130 ቱ አልፋ ዘን ቱ አልፋ እዚህ ኳልስ ቱ ከዚህ 230 ዲግሪ አለን አልፋ እንመጣ ማለት ነው። 230 ሲካፈል 115 ዲግሪ አልፋ 115 ዲግሪ ነች፣ ቤታ ደግሞ 65 ዲግሪ ነች። ይሄ እንዲተር ማድረግ ነው። ከዚህ የቀረው ነገር ምንድን ነው? ኮሳይሎ እና ሳይሎን አፕላይ ማድረግ ነው ማለት ነው የሚቀረን። ስለዚህ አሁን ድጋሚ ፓራሎግራም ኮንስትራክት እናድርገው። ይኸዋለን 150 ኒውተን አለን፣ 100 ኒውተን አለን። ይሄኛው ሪዛልታንታችን አለ። ይሄኛው በሁለቱ መሀል አንግል ቤታ አለ። ይሄኛው 115 ዲግሪ አለ። ስለዚህ ኮሳይሎ ቅድም ያወራውን አፕላይ እናድርግ። አር ማለት ምንድን ነው? ሲኳሱ በስኩዌር ሩት ይሄኛው ላይ እና ይሄኛው ላይ ፓራሌሎግራም እዚህ ጋር 100 ኒውተን አለ። ስለዚህ አር ማለት ምንድን ነው? የሁለቱ ሳይዶች ስኩዌር ድምር 100 ስኩዌር ሲደመር 150 ስኩዌር ሲቀነስ 2 ሲባዛ በ100 150 ሲባዛ ኮሳይኖር አንግል በሁለቱ ፎርሶች ያለን አንግል ስንት ነው? 115 ዲግሪ። አንድ ስኩዌር ማለት እና እንሰራለን። ከዛ ይህን ካፓጋልቦች ስናወጣ ሪዛልታት 213 ነው ይመጣልናል። በዚህ መልክ ሪዛልታንታችን እንዲተርን አድረግም ማለት። ቀጣዩ ጥያቄ ደግሞ የሚሆነው ዳይሬክሽኑ እንዲተርን ከፖዚቲቭ ኤክስ አክሲስ ሪዛልታንታችን የሚሰሩን አንግል እንዲተርን አድርጉን የተባለ ነው። ይሄ ነው ጥያቄያችን። ይኸው ሪዛልታን ለብቻ ትራያንግሉን ልሳለ መሀል ያለውን ትራያንግል ኛለ ሪዛልታንት ፎርሳችን ይመስ ይቀራለን። ፎርስ ኦፍ ሪዛልታ ስንት አግኝቻለሁ? 213 ኒውተን አለን። እዚህ ጋር 100 ኒውተን አለን። እዚህ ጋር 150 ኒውተን አለን። ከዚህ እስከዚህ 15 ዲግሪ ሰጥቶናል። እችኛዋን አንግል ቴታ ልበላት። ይሄ ሪዛልታንቱ ከፖዚቲቭ ኤክስ አክሲስ የሚሰራው አንግል ሙሉን አንግል ደግሞ ይህኛውን አንግል እሱም አንግል ፋይ ልበለው። ስለዚህ ይህችኛው ትራያንግል ተጠቅሜ ቴታ ብቻ አንግል ያለችበትን እዚህ ጋር 115 ዲግሪ አለን። ይሄኛውን ትራያንግል ተጠቅሜ ሪዛልታንቱ 100 ኒውተን እና 150 ኒውተን የሚሰጡትን ትራያንግል ተጠቅሜ እቺ ቴታ ልፈልግ። ለእሱኛው ሳይሎ አፕላይ ላርግ። ሳይሎ ሳይሎ ምንድን ነው የሚለው? ይሄኛው ሪዛልታንት ለመቶ 13 ኒውተን ሲካፈል ለሳይን ኦፍ 115 ዲግሪ። እዚህ ኮርስቱ ከምን ጋር እኩል ነው ይላል? ይሄኛው 100
መቶ ኒውተን መቶ ሲካፈል ለመቶ ፖይንተር ሙሉ እችትና አንግል ሳይን ቴታ ትሆናለች። ከዚህ ይህን ወደዚህ ጋር ምችል ስራው ሳይን ቴታ ማለት ምን ይሆናል? ሳይን ቴታ ሲኮርስ ምን አለ ማለት ነው? መቶ ሲካፈል ለሁለት መቶ 13 ሲባዛ በሳይን ኦፍ መቶ 15 ዲግሪ ይመጣል ማለት ነው። ይህን ሳቃለው ቴታ ስንት አገኛለሁ? 39.8 ዲግሪ አገኛለሁ ማለት ነው። ቴታን አገኘሁ። አሁን ፋይ ማለት ምንድን ነው? ሪዛልታንታችን ከፖዚቲቭ ኤክስ አክሲስ የሚሰራው አንግል ደመር ነው። ፋይ ማለት ስንት ነው? 15 ዲግሪ ሲደመር ቴታ ይሆናል ማለት ነው። ቴታን እዚህ ጋር ዲተርማይን አድርጌያለሁ። ስለዚህ ፋይ ስንት ይመጣ ማለት ነው? 15 ዲግሪ ሲደመር 39.8 ይሆናል። ይህን ስደምር አጠቃላይ ስንት አገኛለን? 54.8 ዲግሪ ይሆናል ማለት ነው። ስለዚህ ፋይ ማለት ምንድን ነው ማለት ነው? ሪዛልታችን ከፖዚቲቭ አክስ የሚሰራው አንግል ነው ማለት ነው። ስለዚህ 54.8 ማለት ነው የሪዛልታችን ዳይሬክሽናል ማለት ነው። በዚህ መልክ ሪዛልታችን እና ዳይሬክሽኑን ፓራሌሎግራም ተጠቅመን አፕላይ የምናደርገው በዚህ ፕሮሲጀር ነው ማለት ነው። ስለተከታተላችሁ አመሰግናለሁ።